May I now call upon His Imperial Majesty to address the Assembly. His Imperial Majesty. የአፍሪካ አንድነት ድርጅት የሚመሰረት ለአፍሪካ ታሪክ ልዩ ምዕራፍ ለመክፈት መቻሉ ነው። የምናስታውሰውም የዚያን ዕለት የአፍሪካ ጥንታዊ ባህል ወቅት እና የወደፊት ስብከባ እንደመሆኑ ለመገንዘብ እንደገና የተወለደችበት ቀን ነው። የአፍሪካ አንድነት ድርጅት እንዲመሰረት ምክንያት ከሆኑት ዋና ዓላማዎች አንዱ በአፍሪካና በመንግስታት መካከል ላሉትና ወደፊት የሚፈጠሩት አከራካሪ ጉዳዮች መግባባትና በወንድማማችነት መንፈስ አፍሪካውያን እርስ በርሳቸው በመመካከርና መፍትሄውን ለማግኘት በሚያስችል ሸንጎ እንዲሆናቸው ነው።